የዚህ ቪዲዮ ተከታታዮች ዛሬ ይዤላችሁ የቀረብኩት በኮምፒውተራችን ላይ ኤንኤስአይኤስ ኢረር በሚልበት ሰዓት እንዴት አድርገን ያንን አፕሊኬሽን ራን ማድረግ እንችላለን የሚለውን አብረን እናያለን። በጣም አጭር ቪዲዮ ነች እና ቪዲዮዎቼን ላይክ፣ ኮሜንት፣ ሰብስክራይብ አድርጉልኝ። አመሰግናለሁ። እንግዲህ በእንደዚህ አይነት ኬዝ የሚፈጠርበት ወቅት ላይክ አፕሊኬሽኖቻችን ኮራፕት የሚሆኑ ሲሆኑ ነው። አብዛኛውን ጊዜ ኮራፕት የሚሆኑት በቫይረስ ነው፣ ወይም ደግሞ ሎስት ፓርቲሽን በሚሆንበት ጊዜ። ለምሳሌ አንድ ሀርድ ድራይቫችን ሲ ሊሆን ይችላል ወይም ዲ ሊሆን ይችላል። እነሱን ፎርማት በማድረግ ሙሉ ኮምፕሊትሊ ፋይሎቻችንን ሉዝ እናደርጋለን። ዘ አፍተር ዋይል ሪከቨር በምናደርግበት ሰዓት ያንን ሪከቨር ያደረግንበት አፕ ሪከቨር ከሆነ በኋላ በእንደዚህ አይነት መልኩ ፌል ያደርጋል ማለት ነው። አልከፍትም ብሎ ፌል ያደርጋል። ልክ እንደዚህ ይመጣል። የስ ስትሉት እንደምትመለከቱት እንግዲህ ኤንኤስአይኤስ ኢረር ይለኛል። ሶ በሁለት መንገድ ነው እንደዚህ ሊሆን የሚችለው። አንደኛው በኮራፕት በማድረግ ነው፣ ቫይረስ ኮራፕት በማድረግ ሊሆን ይችላል። ሁለተኛው ደግሞ ሪከቨር ለማድረግ ተሞክሮ ያንን አፕሊኬሽን ፌልድ ሲያደርግ ማለት ነው። ሶ ዛሬ እንግዲህ በዚህ ቪዲዮ እንዴት አድርገን እንደዚህ አይነት አፕሊኬሽኖችን ማሰራት እንችላለን የሚለውን አብረን እናያለን ማለት ነው። ስለዚህ ተከታተሉ። በመጀመሪያ ኮምፒውተራችን ላይ ይህንን ምንድን ነው የምናደርገው? ስታርት እንነካና ሲኤምዲ ኮማንድ ፕሮምፕት እንከፍታለን። ሲኤምዲ አንደኛው መክፈቻው መንገድ ስታርት ነክተን ሲኤምዲ ብለን ስንጽፍ የኮማንድ ፕሮምፕት ይመጣልናል። አንደኛው መንገድ ነው። ሁለተኛው መንገድ ደግሞ ዊን ይዘን ዊንዶውስ ይዘን አር ስንነካ ዊን ፕላስ አር ማለት ነው ራን ይመጣልናል። ራን ከመጣ በኋላ ምሮ የምናደርገው ሲኤምዲ ብለን እንጽፋለን ማለት ነው። ሲኤምዲ ብለን ስንጽፍ ኦኬ ስንለው ልክ እንደዚህ ብሎ ይከፈትልናል። ስለዚህ በብዙ አይነት መንገድ ኮማንድ ፕሮምፕትን እንከፍታለን ማለት ነው። ሶ አሁን ኮማንድ ፕሮምፕታችን ከከፈትን በኋላ ምሮ የምናደርገው ይሄን አፕሊኬሽን ድራግ አድርገን እናመጣዋለን ወደዚህ ማለት ነው። ድራግ አድርገን ምን እናደርገዋለን? እዚህ ላይ እናስቀምጠዋለን ማለት ነው። ሶ ሲ ሁለት ዶት ስላሽ ዩዘር ስላሽ ኬቨን ስላሽ ዴስክቶፕ ስላሽ ኬኤምፒ ዶት ኤክስ ይለኛል ማለት ነው። ሶ አሁን ምንድነው የማደርገው? ይሄንን ስፔስ እነካና ካፕስሎክ አበራለሁኝ። ምክንያቱም ያው ካፕስሎክ መብራት ግድ ስለሆነ ማለት ነው። ካፕስሎክ አበራና ኤንሲ ሶሪ ስላሽ አደርጋለሁኝ። እንደምትመለከቱት አብዛኛውን ጊዜ በዚህኛው ስላሽ ላይሰራ ይችላል። ሶ ይሄኛውን ስላሽ መጠቀም ትችላላችሁ። ከኢንተር በላይ ነው የሚገኘው ይሄ ስላሽ። ሶ በሁለቱም ስላሽ መጠቀም ትችላላችሁ። ሶ ይሄን እንደዛ አድርገን ካፕስሎክ እንዳበራን ኤን ሲ አር ሲ ብዬ ጽፋለሁ ማለት ነው። ኤን ሲ አር ሲ ዘን ኢንተር ለዋለሁ። አንዘር ፕሮግራም ዩዚንግ ዩር ፋይል ነው የሚለኝ አክቹሊ። ኦኬ ከፍቼ ከነበረ ከዚህ በፊት እሱን ዘጋጋለሁ። ዘን ስፔስ ይሄኛውን ልክ እንደዚህ ከመጣ በኋላ ስፔስ አረግና ስላሽ ካፕስሎክ እንደበራ ኤንሲ አርሲ ለዋለኝ ኢንተር። እንደምትመለከቱት ራን ያደረገልኛ ማለት ነው። ሶ አይ ቲንክ እዚህ ጋር ሳሳትኩት ስላሹ ላይ። ስለዚህ ምሮ የምናደርገው ስላሻችንን ልክ እንደዚህ ነ ስፔስ ዘን ስላሽ ይሄኛው ስላሽ ኤንሲ አርሲ እንጠቀምና ኢንተር እለዋለሁ። ልክ እንደዚህ ይመጣል። የስ እንደምትመለከቱት ራን አረገ ማለት ነው። ሶ ኔክስት ኔክስት እያልኩ እጭነዋለሁ ማለት ነው። ስለዚህ አፕሊኬሽናችን ፌል በሚያደርግበት ሰዓት ወይም ደግሞ ኮራፕት በሚያደርግበት ሰዓት ኤንኤስአይኤስ ኢረር በሚልብን ሰዓት ልክ እንደዚህ በሚል ሰዓት ምን ማድረግ እንችላለን ማለት ነው? በቀላሉ ኤንሲአርሲን ተጠቅመን ኮምፒውተራችንን ከማን ነው አፕሊኬሽናችንን ራን ካለማድረግ ራን እንዲያደርግልን ማድረግ እንችላለን ማለት ነው። አመሰግናለሁ። በሌላ ቪዲዮ እንገናኛለን። ላይክ፣ ኮሜንት፣ ሰብስክራይብ አድርጉልኝ። አመሰግናለሁ።